ራችሁ የምርጥ ሚዲያ ተከታታዮች በእያላችሁበት እንደምናላችሁ ምርጥ ሚዲያን ስለምትከታተሉ ሐሳብ አስተያየቶቻችሁን ስለምትሰጡን እንደዚሁም ሰብስክራይብ ስለምታደርጉን እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየለቱ አዳዲስ ጉዳዮችን፣ መረጃዎችን፣ ዜናዎችን እንደዚሁም በትንታኔና በእይታ መልኩ ሳያዳላ ሳያዛንፍ ወደናንተ ማድረሱን ይቀጥላል። ለዛሬ ደግሞ በተለይም ወደ ኤርትራ ስለተጓዘው የኢትዮጵያ የባህል ቡድንን በተመለከተ በዛው የሚገኘው እቁ ጻፊና ደራሲ ተስፋዬ ገብረአብ ያሰፈረውን ጽሑፍ ወደናንተ እናደርሳለን። በነገራችን ላይ ወደ ኤርትራ ያመራው የኢትዮጵያ የባህል ቡድን ሐመልማል አባተና ስለሺ ደምሴ ጋሻብራ ሞላን ጨምሮ በርካታ ዘፋኞች እንደዚሁም ደግሞ ተወዛዋዦችን ያካተተ ነው። በዛም እንግዲህ በሶስት ቦታዎች ላይ ከረን፣ ምጽዋና አስመራ ላይ ያንዳንዱን ዝግጅቱን የሚያቀርብ እንደሚሆን ተገልጿል ማለት ነው። ያንንም በተመለከተ ተስፋዬ ገብረአብ የጻፈውን ወደናንተ እናደርሳለን። የኢትዮጵያ የጥበብ ሰዎች ለአንድ ሳምንት ኤርትራ እንደሚመጡ ስሰማ በሶስቱም ከተሞች ለመገኘት አስቤ ነበር። ማለትም ከረን፣ ምጽዋ፣ አስመራ። ኋላ ግን ዝግጅቱ በቴሌቪዥን በቀጥታ እንደሚተላለፍ ሳውቅ ሐሳቤን ቀየርኩ። እናም የከረንና የምጽዋን ዝግጅት በከፊል በኤርትራ ቴሌቪዥን አየሁ። ከሐመልማል አባተና ከስለሺ ደምሴ በቀር የማውቃቸውን አርቲስቶች አላየሁም። የአስመራው ዝግጅት የትና በስንት ሰዓት እንደሆነ አላወኩም ነበር እና ዛሬ እሁድ ማለዳ እንደወትሮ ከልጆቼ ጋር በትራቮሎ ጎዳና ላይ ስንሸራሸር ሁለት አረንጓዴ አውቶቡሶች ከፊቴ ሲመጡ አየሁኝ። የኢትዮጵያና ኤርትራ ባንዲራ ለብሰው ስለነበር አይኖቼ ተሳቡ። ወዲያውኑ ከአውቶቡሱ መስኮት አንዳንድ እጆች ሰላምታ አቀረቡልኝ። እኔም ምላሽ ሰጠው። የሚያውቁኝ ይሆናሉ ብዬ አልገመትኩም ነበር። እኔን የሚያውቁኝ እንግዲህ እነ ደረጀና ሀብቴ ነበሩ። እነ አጫሉ ሁንዴሳ፣ እነ ጃምቦ ጆቴ፣ እነ ሀዊ ተዘራ ናቸው። እንዳልመጡ አውቄያለሁ። ከአጫሉ ጋር አሜሪካ ሲልቨር ስፕሪንግ ተገናኝተን ነበር። ከጃምቦ ጆቴ ጋር በስልክ አውርተናል። እንደኔው የቢሾፍቱ ልጅ ነው። ሀዊ ተዘራን አግኝቻት አላውቅም። በጣም እንደምወዳት ግን ሰምታለች። የኢትዮጵያ የጥበብ ሰዎች መጡ ሲባል እኔ የማውቃቸው ይመጣሉ ብዬ አልገመትኩም ነበር። ለቡና ቁርስ የሚሆን እሸት በቆሎ ገዝተን ከልጆቼ ጋር ወደ ቤት እንደተመለስኩ ዶክተር ሳምሶን አባይ ደወለልኝ። መንደፈራ የህፃናት ሐኪም ሲሆን በጣም ወዳጄ ነው። ታላቅ ወንድሙ ጌዲዮን ይባላል። አሜሪካ ይኖራል። በአንድ ዩኒቨርሲቲ መምህር ነው እና ሳምሶን ደውሎ እንዲህ አለኝ። ኢትዮጵያውያን አርቲስቶች እየፈለጉ ነው። ስልክ ልስጥህ? ማን የፈለገኝ አላውቅም፣ ስልክ ግን ሰጥተውኛል እና ሳምሶን ስልክ ሰጠኝ። ወዲያው ደወልኩ። ስልኩን ላነሳው ሰው ስሜን በቀጥታ ስነግረው ወዲያው እንደ ጥይት ጮኸ። አህ ለካስ ጌቾ ነበር። ጌታቸው ኃይለ ማርያም እውቁ የኦሮምኛ ድምጻዊ። እኔም በስሜት ጮኩ። ጥቂት አወራንና ቀጠሮ ያዘን። በመቀጠል ሌላ ስልክ ተደወለልኝ። የሴት ድምጽ ነበር። ሐመልማል አባተ አይደለችም። ማነሽ አንቺ አልኩ። እመቤት ወልደ ገብርኤል የምትባል ሴት ታውቃለህ? እንዲህ ስትለኝ ለወድቅ ምንም አልቀረኝ። በየዋህነቱ ዘመን እመቤት በጣም ወዳጄ ነበረች። ገና ወደ ጥበብ ለመግባት ዳዴ ስትል ጀምሮ ጓደኛሞች ነበርን። እኔ 24 ነበርኩ፣ እሷ ምናልባት 18 ብትሆን ነው። ያን ጊዜ እኔና እመቤት ቁጭ ብለን ስናወራ ስለ ዘር ምንም አስቤ እንኳን አላውቅም፣ ሐሳቡም አልነበረንም። ስለ ጥበብ ያበድን ንጹህ ወጣት ወፎች ነበርን። የእመቤትን ድምጽ ስሰማ እኔም ጩኸት የለቀኩት። የጥንቷ እመቤት አልተለወጠችም። እንዲህ አለች። አውቶቡስ ውስጥ ሆኜ ከልጆች ጋር አየሁ። ፈልጉልኝ ብዬ ሰዎችን በጠበጥኩ። ከኔ ቀድሞ ግን ጌች ስልክህን አገኘ። እንዴት ነው የማገኘ? በረጅሙ ተነፈስኩ። አህ እንደ ልጅነታችን ይሻል ነበር ምን ያህል ዘመን አለፈ ስንት ነገር ተለዋወጠ ለመሆኑ እመቤት ዘሯ ምን ይሆን አሁን ይሄን ማሰብ ያስጠላል ምክንያቱም እመቤትን የማውቃት ከዚህ ሁሉ አስቀድሞ ነበር እመቤት ለኔ ዘር የላትም ቅድስት ይገዙ ሌንሳ ሲሜሶ ደንገ የመሳሰሉ ዘራቸውን የማላቃቸው ልጅነት ጓደኛሞች ነበሩኝ በኔና በመቤት መካከል ከቶ ፖለቲካ ሊገባ አይችልም እነሆ ዛሬ ማምሻውን ሲኒማ ሮማ ሄዳለሁ ጌቾና ኤሚንም አገኛቸዋለሁ የጥንቱን ውብ ዘመን ያነሳን ከመሳቅ በቀር ፖለቲካ ለናወራ እንደማንችል ግልጽ ነው ሲል እቁ ደራሲና ጻፊ ተስፋዬ ገብረአብ ወደ ኤርትራ የተጓዘው የኢትዮጵያ የባህል ቡድንን በተመለከተ ስለነበረው አጋጣሚና በአርቲስቶች ስብስብ ማከለም ከዚህ ቀደም የሚያቃቸውን ለማግኘት ጥረት ያደረገ እንደሆነና ቀጠሮ ላይ እንደሆኑ እንደሚገናኙም የገለጸበትና አሪፍ አድርጎ ያሰፈረው ነው በነገራችን ላይ የኢትዮጵያ የባህል ቡድን እንግዲህ በሶስት የኤርትራ ከተሞች ዝግጅቱን ያቀረበ ይገኛል አስቀድሞ በከረን ዝግጅቱን አቅርቧል ከዛ በምጽዋና በአስመራ ይቀጥላል ማለት ነው ይሄ ደግሞ በሁለቱ ህዝቦች መካከል ያለውን ወዳጅነት ያጠነክራል አንድነቱን ከፍ ያደርጋል እንደዚሁም የባህል መወራረሶችንም ደረጃ ከፍ ያደርጋል ተብሎ ይጠበቃል የኢትዮጵያ የባህል ቡድን እንግዲህ መጀመሪያ በከረን ከተማ ሲገባ ደማቅ አቀባበል ተደርጎለታል በውስጡ እንግዲህ ከ60 በላይ አባላትን ይዟል ከተለያዩ ቦታዎች የተወከሉ አባላት ናቸው የኢትዮጵያ የባህል ቡድንን የወከሉት ከውጭ ጉዳይ ሚኒስቴር ከባህልና ቱሪዝም ሚኒስቴር ከብሔራዊ ቲያትር ከታዋቂ ድምጻውያንና የጃኖ ባንድ ሙዚቀኞችን ያካተተው የኢትዮጵያ የባህል ቡድን እንግዲህ ወደ አስመራ ሲገባ አስቀድሞ ከፍተኛ አቀባበል እንደተደረገለት እናስተውሳለን አሁን እንግዲህ በተለያዩ ቦታዎች እየተዟዟረ ባህሉንም እንደዚሁ ጥበቡንም ያስተዋወቀ ይገኛል በተለይም ደግሞ የኢትዮጵያና ኤርትራ ህዝቦች በአብዛኛው በባህልም በቋንቋም የተወራረሰ ነገር ስላላቸው ይሄ ለኤርትራ ህዝቦች ጥሩ አጋጣሚ ይሆናል ተብሎ ይጠበቃል ምክንያት ከተባለ ደግሞ ከወንድም እህቶቻቸው ጋር ጥሩ አጋጣሚን የሚያሳልፉበት የኢትዮጵያ ሙዚቃን ባህሎቹን ውዝዋዜውን የሚቆመቁሙበት ይሆናል ተብሎ ይጠበቃል በነገራችን ላይ በዚህ ባህል ቡድኑ ውስጥ በርካታ ድምጻውያን እንዲሁም ተወዛዋዦች ተካተዋል በተለይም ደግሞ የሐመልማል አባተ ተጠቀሳለች ከሙዚቀኞች ውስጥ ስለሺ ደምሴ ጋሻበራ ሞላም እንደዚሁ የሚጠቀስ ነው ዘግየት ብለው ደግሞ ቡድኑን የተቀላቀሉት ወደ ኤርትራ የተጓዙት የጃኖ ባንድ ቡድን አባላት ናቸው ሌሎችም እንደዚሁ ከብሔራዊ ቲያትርና ከሌሎች ቦታዎች የወጡ የባህል ቡድኑ አባላትም እንግዲህ ዝግጅታቸውን በኤርትራ ያቀረቡ ይገኛሉ ከከረን በተጨማሪ በምጽዋ ከተማም እንደዚሁ የተለያዩ የሙዚቃ ዝግጅቶችን እንደሚያቀርቡ ይጠበቃል በነገራችን ላይ በዛ ያለው አቀባበል እጅጉን የሚያስደስት ነው ህዝቡ በደስታና በጥልቅ ስሜት ነው የባህል ቡድኑን እየተቀበለ ያለው ከምናያቸው ቪዲዮዎችና ከምናያቸው ፎቶዎች በመነሳት በተለይም የኤርትራ ህዝብ ምን ያህል ከኢትዮጵያ ወንድምና እህቶቹ ጋር ተነፋፍቆ እንደነበረ በሚያሳይ መልኩ በርካቶችን ስሜት ውስጥ በከተተ መልኩ እንግዲህ ከኢትዮጵያን ወንድም እህቶቹ ጋር ጥሩ ጊዜ እያሳለፈ ይገኛል በተለይም ደግሞ ሙዚቃውን ጥበቡን እንደዚሁም ባህሉን እርስ በርስ የሚጋራበት አንድነትን የሚያሳይበት ሁናቴ ተመልክተናል በተለይ እናቶች የነበራቸው ስሜት የተለየ ነው ከፎቶም ላይ እንደምትመለከቱት የኢትዮጵያ ባህል ቡድን ከፍተኛ አቀባበል ተደርጎለት እንግዲህ የተለያዩ ኮንሰርቶችና የሙዚቃ ዝግጅቶች እያከናወነ ይገኛል በዛም ጥሩ ጊዜ እያሳለፈ እንደሆነ ሰምተናል ማለት ነው ምርጥ ሚዲያን ስለምትከታተሉ አብራችሁን ስለምትቆዩ እንደዚሁም ሰብስክራይብ ስለምታደርጉን እጅጉን አድርገን እናመሰግናለን ምርጥ ሚዲያ በየለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ